በዞኑ በእናጸማይ ወረዳ በተለያዩ ሰብል አምራች አርብቶ አደር ቀበሌያት የደቡብ ሬዲዮና ቴሌቪዥን ድርጅት ጅንካ ቅርንጫፍ ተዘዋውሮ ያነጋገራቸው አርብቶና ክፍል አርብቶ አደሮች በተሳተፉበት እርሻ ስራ ውጤታማ መሆናቸውን ይገልጻሉ። ኮቱ አዝማይስ እንተው የውን ኤሌክትር ማሽን ነው እዚህ ኮቱ አዝማይስ ይቀልጴንት ኮይሰክ ኮየከ ብቻ ለማት ከብቻ እንተው ብዙ እንተው ስራ ሰራ እዚህ እርሻ ስራ ተለውጭ ያለው በጫሊ ቀበሌ ሆቴል አለኝ። ኤሌክትሪክ ኮፕጮ ጋዝቼ አሁን እሱንም እየሰራው ነው ያለሁት። የራሴ ሞተር ማለት ተሽከርካሪ እና አሁን ላይ የግብርና ምክረሰብን በመቀበል ሌሎች ተጨማሪ እንደዚህ ጤፍ አሌሎች ኮራ ተክልቶች ላይ እየተሳተፍኩኝ ዘንድሮ ተሻለ ስራ ሰርቼ ተሻለ ምርት ውጤት ለማግኘት ነው ያቀርኩት። ሪን ትግዲ ኩን አንከ ብቻ ነኝ ሰርሜኒ በዚህ መህር አንድ አጠቃላይ ጤፍም 1 ሄክታር ሌሎች በቆሎ ቦሎቄ ሰና በሱካር ድንችን ጨምሮ በርካታ ሰብሎችን በዚህ አምርቻለሁ። ከዛ ውስጥ 1 ሄክታር ነው ተቀላላ ጤፍ የሸፈንኩት። አሁን እንደምታዩት ያጨደን ያለነው ከዚህ ከ1 ሄክታር ቢያንስ እስከ 30 አንድ ኩንታል አገኛለሁ የሚል ተስፋ አለኝ። በመህሩ እርሻ ወቅት የምርጥ ዘር አቅርቦት ችግር ቢኖርም የባለሙያዎችን ምክረ ሐሳብ በመከተል የአካባቢውን ዘር በመጠቀም የተሻለ ምርት እየሰበሰቡ እንደሚገኙም ተናግረዋል። ኢታካስና ከኢከልኒ አታይኩማ ከአንተ ጋር ምርጥ ዘር ባገኝ የተሻለ ማምረት ይችል ነበር። አሁን ግን ምርጥ ዘር አላገኘውም። ፍላጎት የነበረኝ በግብርና ባለሙያዎች ፍላጎት የነሳይቼ ነበር፣ ግን ጠብቄ አጥቼ አሁን በራሴ በአካባቢ ዘር እነሱ ምክር ሐሳብ ተከትዬ ይሄን ምርት ላመርት ይችላል። ለከፈኑ እንሸደን ፔንስ ምርት ዳቆማ እንተዩረት ያለኝ ጉሪ ማሻ ምርጥ ዘር አላገኘውም። ባገኝ አሪፍ ነበር፣ አላገኘውም። አሁን ከበፊቱ የተሻለ ምርት አገኛለሁ ብዬ ነው እና ይሄን ለዚህ ምርት ለማድረስ ብዙ ወጪ አውጥቻለሁ። በወረዳው የመስክ ግብርና ባለሙያ አቶ ዮሐንስ ከበደ እንደገለጹት በተያዘው እርሻ ወቅት የጤፍ ምርትና ምርታማነትን ከፍ ለማድረግ በተከናወኑ ዘርፈ ብዙ ተግባራት ከእቅድ በላይ ማሳካት ተችሏል። 1119 ሄክታር ይለማል ብለን አስበን በእቅድ ደረጃ ይዘናል። ከዛ ውስጥ ከእቅድ በላይ አሳክተናል። 2400 ሄክታር እንዳጠቃላይ ተሸፍኗል። ከዛ ውስጥ ወደ 2200 በጤፍ ተሸፍኗል። ባለሙያው አያይዘውም የአካባቢው አርብቶ አደሮች ከእርባታው በተጓዳኝ በእርሻ ስራ በብቃት እየተሳተፉ ቢሆንም የምርጥ ዘር አቅርቦት ችግርን መቅረፍ ከተቻለ ይበልጥ ምርታማነትን ማሳደግ እንደሚቻል አስረድተዋል። ምርጥ ዘር እጥረት አለ። ያ ብቀርብልን ቀጣይ የተሻለ ምርት እናመርታለን ብለን እናስባለን። በ2016-17 በመኸር እርሻ ወቅት የአየር ንብረቱ የተስተካከለ ከመሆኑ ጋር ተያይዞ ሊታረስ ከታቀደው ማሳ በላይ ማሳካት እንደተቻለ የበእናጸማይ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ መንግስቱ በርክ ገልጸዋል። እንዳጠቃላይ ዘንድሮ በ2016-17 መኸር ዘመን ላይ የተስተካከለ አየር ሁኔታ በመኖሩ ካቀርነው ከ13792 ሄክታር ውስጥ ከዛም ከእቅዳችን በላይ ሙሉ ለሙሉ የታቀደውን መሬት በዘር በመሸፈን ዘንድሮ ጤፍም እንደዚህ 2844 ሄክታር አቅደን 2892 ከእቅድ በላይ አሳክተን አሁን ላይ የምርት የመና ሁሉ ጨርሰን ምርት የተሰበሰበ ያለበት ሁኔታ ነው ያለው። ምርትና ምርታማነትን ለማሳደግ የተሟላ የግብርና ቴክኖሎጂን መጠቀም ተገቢ ቢሆንም ከአርሶና አርብቶ አደሩ ፍላጎት አንጻር የምርጥ ዘር አቅርቦት ችግር መኖሩን ኃላፊው ተናግረዋል። ምርትና ምርታማነትን የምንጨምረው ዋና መሳሪያው የተሟላ ፓኬጅ ነው፣ ቴክኖሎጂ ነው። አሁን እንደ በእናጸማይ ወረዳ በዚህ በ2016-17 ያጋጠመን ችግር እንደውም ለምርት ማነቆ የሆነው የምርጥ ዘር አቅርቦት ነው። ያው እንደ ሀገርም ምርጥ ዘር የለም በሚል እኛም አርሶ አደሩ ፍላጎት ቢኖርም ገንዘብም ቢሰበሰብ ምርጥ ዘር አላገኘንም። የሚስተዋለውን የግብአት አቅርቦት ችግር ለመቅረፍ የምርጥ ዘር ብዜት ስራዎችን በተመረጡ ቀበሌያት በተደራጀ አግባብ ለማስፋፋት ይሰራልን ብለዋል። እነዚህ የመስራች ዘሮችን ከጅንካ ግብርና ምርምር ማዕከል፣ ከዱራማ ግብርና ምርምር ማዕከል እና ከሌሎቹ ጋር ከደቡብ ምርጥ ዘር ጋር በመሆን ምርጥ ዘሮችን በፕሮጀክቶችም እያስገዘን፣ ምክንያቱም በግዥም አሁን ምርጥ ዘሮች በጣም ውድ ናቸው። አባስተን ለአካባቢው ሰው ለማሰረጭ አንድ እቅድ ተይዟል ይህን ችግር ለመቅረፍ።